ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ በጨፈቃ ሰፈር የሚኖሩት ጋሽጣሴ የሞቱበት 6ኛ ወር በታሰበበት ለት ለመጨረሻ ጊዜ ያገቧቸው ባለቤታቸው እርጉዝ መሆናቸው ሲሰማ የሰፈሩ ሰው ማጉረምረም ጀመረ። ጋሽጣሴ በኑዛዚያቸው ልጅ እንደሌላቸው ተናዘው መሞታቸው ነው የምናውቀው የሚሉት የጨፈቃ ሰፈር ሰዎች እርግዝናውን አንቀበለው ማለት ጀመሩ። የጋሽጣሴ ባለቤት ግን እርግዝናቸውን የጣስዬ ማስታወሻ ነው ቢሉም የጨፈቃ ሰፈር ሰዎች ግን ትናንት ጋሽጣሴ ሞቱና 10 አመት ያልተረገዘ ልጅ ዛሬ በመንፈስ ነው በሐሳብ ነው ሊረገዝ የሚችለው በማለት የሰፈሩ ዋንኛ መነጋገሪያ ሆነ። የጋሽጣሴ ጎረቤቶች የጋሽጣሴ ባለቤት በሐዘኑ ሰሞን ዘመዴ ነው ካለችው ሰው ሳታረግዝ አልቀረችም በማለት ሲናገሩ፣ ሌሎች ደግሞ የከባድ መኪናው አሽከርካሪ አበራም ገባውጣይል ነበር ምናልባት የርሱ ይሆናል በማለት የልጁ አባት ማን ይሆን የሚል ግምት ተሰጠ። የልጁ ጉዳይ ብዙ ትዳሮችን ማነቃነቅ ጀመረ። አጽናይ መስለው ገባ ወጣ ያበዙ በሙሉ ተጠረጠሩ። ምሽቱን ሹልክ ይያሉ ገባ ብለው ጭርሲል ዙሪያ ገባውን ቃኝተው ሾልኮ የሚወጡ በሙሉ ስማቸው በዝርዝሩ ውስጥ ተካተተ። በዚህ ሁኔታ የተነሳ የጋሽጣሴ ባለቤት ከቤት መውጣትን ፈርተው ተውት። ሰው ባያቸው ቁጥር ወሬው በአዲስ መልክ መታደስ ይጀምራል። ጣስዬ ይሄን ጉድ ሳታይሞት በማለት ሽሙጣቸውን ይጀምራሉ። ሁኔታውን የሰሙት ጋሽ ድማሙ ይሄማ ሊሆን አይችልም በማለት ቀጥ ብለው ወደ ጋሽ ጣሴ ባለቤት ዘንድ ሄደው የሚወራው ምንድነው ብለው ጠየቁ። የጋሽ ጣሴ ባለቤትም ከጋሽጣሴ ማርገዛቸውን ሲናገሩ 10 አመት ያልተረገዘ አሁን እንዴት ሊሆን ይችላል ብለው ጋሽ ድማሙ ጠየቁ። የጋሽጣሴ ባለቤት የፈጣሪ ሥራ ነው ብለው መለሱላቸው። ይሄኔ ጋሽ ድማሙ ይሁን ይረገዝ ሁሉን ነገር ከወራት በኋላ እንደርስበታለን የሚወለደውን አይተን አባቱን እኛም እናውቃለን ብለው አሁን ነገ ሲሆን የምናውቀውን በትናንት ማስመሰል በትናንት ማላከክ አይሰራም አሁን እያሉ ከዘራቸውን እየነቀነቁ ወደ ቤታቸው አቀኑ። ውድ የአዲስ 1879 አድማጮች ዛሬ ላይ መናገር ያለብንን ማሳወቅ የሚገባንን ጉዳይ በወቅቱ ግልጽ እናድርግ። የእውነት ወዳጅ ነሁን። ዛሬን ለማለፍ ብለን እውነትን አንግፋት። እውነት በውሸት ብትሸነፍ ሁሌም አሸናፊ ናት። ስለሆነም እውነትን ይዘን ታማኝነትን ጠብቀን እንዝለቅ። ይህንንማ መቻጣ ነው። በዚህ ዘመን ከእውነት ጋር መወዳጀት ትርፉ የበዛ መሆኑን ተረርተን ውሸትን ዞር በል ብለን አባረን እየሰራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879
አዲስ 1879